ሰላም ሰላም፣ የተከበራችሁ እና የተወደዳችሁ ውድ ቻናሌ ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደምታስታውሱት በባለፈው ቪዲዮ ስለ ኢንፎርማል ፌርዌል እና ስለ ፓርቲንግ ፎር ሾርት ፔሪድ ኦፍ ታይም የሚል ነበረ ለቅቄላችሁ የነበረው። ከዛ በፊት ባለው ቪዲዮ ግን ስለ ፎርማል ፍሪዌል ነበረ ልቅቄላችሁ የነበረው። እነዚህ ነገሮች እንግዲህ ፍሪዌል ስንል ስንብት ነው፣ ፓርቲንግ ስንል መለያየት ነው፣ ተለይቶ ለሚሄድ ሰው ምን አይነት ኤክስፕሬሽን ተጠቅመን ነው ዊሻችንን የምንገልጸው የሚለውን ነገር ነው የምናየው ማለት ነው። ስለዚህ ለፎርማሉ ፍሪዌል ሲሆን ምንድን ነው የምንለው? I have to go now. I must be going. የግድ መሄድ አለብኝ። እነዚህን የመሳሰሉትን ኤክስፕሬሽኖችን በመጠቀም ፎርማል የምንጠቀም ከሆነ ፎርማል ፍሪዌል ይባላል ማለት ነው። ኢንፎርማል ሲሆን ደግሞ ዝም ብለን ባይ ባይ ብለን የምንል ሲ ዩ ሌተር ሲ ዩ ምናምን የምንል ከሆነ ይሄ ኢንፎርማል ፌርዌል ይባላል ማለት ነው። ስንብት ነው ማለት ነው። ምንድነው ፓርቲንግ እና ስንብት? ፓርቲንግ እና ፌርዌል መካከል ያለው ልዩነት፣ ፌርዌል ስንል የምንለየውን ሰው ተመልሰን በአጭር ጊዜ ውስጥ ዊዘን ሾርት ፔሪድ ኦፍ ታይም ልናገኘው እንችላለን ማለት ነው። እንችላለን የማግኘት ፕሮባቢሊቲው ያ ሰው ተመልሶ መጥቶ ልናገኘው እንችላለን ማለት ነው። ነገር ግን ፓርቲንግ ስንል ጀስት ያን ሰው ተለይቶን የሚሄደው ፎር ሾርት ፔሪድ ኦፍ ታይም ሊሆን ይችላል፣ ፎር ሎንግ ፔሪድ ኦፍ ታይም ሊሆን ይችላል፣ ፎር ኤቨር ሊሆን ይችላል፣ ፎር ኤቨር ሊሆን ይችላል፣ ኦር ፎር አን ስፔሲፋይድ ታይም ሊሆን ይችላል ማለት ላልተወሰነ ጊዜ ሊሆን ይችላል። እንደዛ ሲሆን ምንድን ነው የምንጠቀመው? ስለዚህ ፌርዌል እና ፓርቲንግ የሚገናኙት ሁለቱም ፕሮባቢሊቲ ናቸው። የመጀመሪያው ፌርዌል የምንለው መልሰን ያን ሰው ወዲያውኑ መልሰን የማግኘት ፕሮባቢሊቲ ሀይ ነው ማለት ነው። ስለዚህ የሚገናኙት ሾርት ፔሪድ በሚለው ነው ማለት ነው። ስለዚህ ፌርዌልን የምንጠቀመው ፎር ሾርት ፔሪድ ኦፍ ታይም ነው ማለት ነው። ስለዚህ ይሄ ፓርቲንግ ሾርት አለው ሎንግ አለው፣ ፎርኤቨር ላናገኝ እንችላለን ያን ሰው ለፎርኤቨር ተለይቶ ሊሄድ ይችላል። እንደገና ደግሞ ፎር አን ስፔሲፋይድ ላልተወሰነ ጊዜ ሊሆን ይችላል። ስለዚህ እነዚህን ኤክስፕሬሽኖች ምን አይነት ኤክስፕሬሽን የምንጠቀመው የሚለውን በባለፈው ጊዜ እንግዲህ በተወሰነ መልኩ ለሾርት ፔሪድ ኦፍ ፓርቲንግ ፎር ሾርት ፔሪድ ኦፍ ታይም የሚለውን እና ኢንፎርማል ፌርዌል የሚለውን ነገር በዛኛው ቪዲዮ ሰርቻለሁ ማለት ነው። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ የመጣሁት ምንድነው ከፓርቲንግ ጋር ተያይዞ፣ አሁንም ፓርቲንግ ፎር አ ሎንግ ፔሪድ ኦፍ ታይም ለረጅም ጊዜ ተለይቶ ለሚሄድ ሰው ደግሞ ረዘም ላለ ጊዜ ሰዎችን ስንለያያቸው የምንላቸው አባባሎች ወይም ደግሞ ኤክስፕሬሽኖች ምን አይነት ናቸው ነው። ሶ ዩ ካን ሴይ ጉድባይ ጉድባይ ኤንድ ኦል ቤስት ማለት ትችላላችሁ። ዩ ካን ሴይ ጉድባይ ኤንድ ኦል ዘ ቤስት ማለት ትችላላችሁ። ምን ማለት ነው ይሄ? ደህና ሁን ወይም ደግሞ ደህና ሁኚ መልካም እድል እንደማለት ነው። ሁለቱም ይሰራል፣ ቦዝ ፊሜል ኤንድ ሜል ራይት፣ ለወንድም ለሴትም ይሰራል። ደህና ሁን፣ ደህና ሁኚ፣ መልካም እድል ያው ለሁለቱም ይሰራል ማለት ነው። ዘ ሰከንድ ኤክስፕሬሽን ጉድባይ ኤንድ ቴክ ኬር፣ ጉድባይ ኤንድ ቴክ ኬር ማለት ትችላላችሁ። ጉድባይ ኤንድ ቴክ ኬር ምን ማለት ነው? ደህና ሁን ወይም ደግሞ ደህና ሁን፣ ራስን ጠብቅ ወይም ራስሽን ጠብቂ ማለት ጉድባይ ኤንድ ቴክ ኬር ይባላል ማለት ነው። ሰርድ ኤክስፕሬሽን ዳት ዩ ካን ሴይ ኢዝ ጉድባይ ኤንድ ጉድ ላክ፣ ጉድባይ ኤንድ ጉድ ላክ። የመጀመሪያውና ይሄኛው የሶስተኛው ኤክስፕሬሽን ሁለቱም ተመሳሳይ ናቸው ማለት ነው። ጉድባይ ኤንድ ጉድ ላክ ማለት ትችላላችሁ። ደህና ሁን ወይም ደግሞ ደህና ሁኚ መልካም እድል ለማለት ስትፈልጉ ጉድባይ ኤንድ ጉድ ላክ ማለት ይችላል። The fourth expression is goodbye and the best of luck. Goodbye and the best of luck ማለት ይችላላችሁ ማለት ነው።
ምን ማለት ነው? ሂም ከዚህ ጋር ተመሳሳይ ነው ማለት ነው። ተመሳሳይ ነው። ደናሁን ወይም ደግሞ ደናሁኒ መልካም እድል ለማለት ሶስቱም የመጀመሪያ እና የሶስተኛው እና ኤክስፕሬሽን እና የአራተኛው ኤክስፕሬሽን almost all ተመሳሳይ ናቸው ማለት ነው። የሚቀጥለው ኤክስፕሬሽን ደግሞ goodbye I hope to see you sometime in the future. Goodbye I hope to see you sometime in the future. Goodbye I hope to see you sometime in the future. ምን ማለት ነው? ደና መልካም አሚነዝ ደናሁን ወይም ደግሞ ደናሁኒ ከጊዜ በኋላ እንደምንገናኝ ተስፋ አደርጋለሁ። እንደምንገናኝ ደናሁን ወይም ደግሞ ደናሁኒ ከጊዜ በኋላ ከተወሰነ ጊዜ በኋላ እንደምንገናኝ ተስፋ አለኝ። ከተወሰነ ጊዜ በኋላ sometime. Okay, goodbye. I hope to see you sometime in the future. In the future. ወደፊት እንደማገኘ ተስፋ አደርጋለሁ ነው። The next expression is all the best of your life. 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 መልካሙን ሁሉ ያጋጥመው ደግሞ ያጋጥምሽ። መልካሙን ሁሉ ያጋጥመው ወይም ደግሞ ያጋጥምሽ ለማለት ፈልጉ all the best of your life. All the best of your life ማለት ይችላል ማለት ነው። እንደዚህ ተስፋ አድርጋለሁ። እስኪ እቺን ደሞ እናንተ ሞክሩ። What is the possible to say for the person who is died? Who is died? በህይወት ተለይቶን ለሄደ ሰው እንግዲህ in parting, it's a part of parting, right? Parting part name ክፍል አንዱ ክፍል ነው አይደል? ስለዚህ እቺን ደሞ እስኪ እናንተ ሞክሩ። ቀላል ነው። just እንደዚህ ነው develop የሚደረገው እንግዲህ ወቃትና እቺን ደሞ እናንተ ሞክሩ። እስኪ ምን እንላለን ለሞተ ሰው ተለይቱን በህይወት ለሌለ ሰው በህይወት ተለይቱን ለሄደ ሰው ምን አይነት ኤክስፕሬሽን ነው ምን ተጠቅመን ምን እናገረው? እሱን እዚሽ ጋር ኮሜንት ውስጥ መጻፍ ትችላላችሁ። just እንደዛ አይነት ስኪል ለመዱ ምትከታተሉ ልጆች እንግዲህ እንደገና ደግሞ አሁንም እንደተለመደ please subscribe የምታደርጉኝ ሰዎች as much as possible all ለምትለዋ ላይ አድርጓት ሁሌ ኖቲፊኬሽን እንዲደርሳችሁ ማለት ነው። ሳዳመጣችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። See you in my next video. Thanks.